በአሜሪካ የቀረበው ክስ ያሰቱን ጀላ መሆኑን የውጭ ጉዳይ ሚኒስትር ገለጸ። የዓለም አቀፍ ተቋማትና የምዕራባውያን ጣልቃ ገብነት እየለዘበ መምጣቱ ተገለጸ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ግድቡን በተመለከተ ያልተጠበቀ ውሳኔ ወሰኑ። የህወሓት ቡድን ተላላኪዎች የአገሪቱን ኢኮኖሚ ለመረበሽ በህገወጥ ተግባራት መሰማራታቸው ተገለጸ። ወደ ተከብራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ከላይ ጠቀስናቸውን እንዲሁም ሌሎች አጫጭር መረጃዎችን ዝርዝሩን አቀርባችኋለሁ። በየሰዓቱ ልዩነት የሚለቀቁትን ከሀገር ውስጥና ከዓለም የተሰበሰቡ ታማኒና ወቅታዊ መረጃዎችን ቅድሚያ እንዲደርሶ ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በአሜሪካ የቀረበው ክስ ያሰቱን ጀላ መሆኑን የውጭ ጉዳይ ሚኒስትር ገለጸ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን መጋቢት 1 2013 ዓ.ም በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክቶ ለኮንግረስ የውጭ ጉዳይ ኮሚቴ በሰጡት መግለጫ በትግራይ ላይ የዘር ማጽዳት ድርጊት ተፈጽሟል ሲሉ መናገራቸው ይታወሳል። በትግራይ ክልል ከህግ ማስከበር ዘመቻው በፊትም ሆነ በኋላ አንድ አካል ላይ ትኩረት ተደርጎ ምንም አይነት የዘር ማጽዳት ድርጊት እንዳልተፈጸመ የውጭ ጉዳይ ሚኒስቴር በመግለጫው አትቷል። በዚህ ምክንያት የኢትዮጵያ መንግስት ሙሉ ለሙሉ ክሱን አይቀበለውም ብለዋል። የኢትዮጵያ መንግስት ጉዳዩን ፖለቲካዊ ከመያደርጉ አካላት ውጪ ከሀገር ውስጥና ከውጭ አጋሮች ጋር ፍትህ እንዲሰፍንና የማጣራት ሂደቱ በፍጥነት እንዲከናወን ግልጽ አቋሙን ይፋ ማድረጉንም አስተዋውሷል በመግለጫው። ኢትዮጵያ በቀጣይ አመታት አሁን ካለው የአሜሪካ መንግስት አስተዳደር ጋር ስትራቴጂክ የሆነ የሁለትዮሽ ግንኙነት አጠናክራ ለመቀጠል ፍላጎት እንዳላት የውጭ ጉዳይ ሚኒስቴር ባወጣው መግለጫ አመላክቷል። ሚኒስቴሩ በማብራሪያ ትስስር ገጹ የኢትዮጵያ ለምታካሄደው ለውጥ አሜሪካ ስለምታደርገው ድጋፍም አመስግኗል። የህወሓት ቡድን ተላላኪዎች የአገሪቱን ኢኮኖሚ ለመረበሽ በህገወጥ ተግባራት መሰማራታቸው ተገለጸ። የህወሓት ቡድን ተላላኪዎች አሰተኛ ገንዘቦችን በማስተራጨት ህዝቡን ተጎጂ ለማድረግና ኢኮኖሚን ለማናጋት እየሰሩ መሆኑን የሰሜን እዝ የዘመቻ መምሪያ ኃላፊ ተናገሩ። ከሰሞኑ የሀገር መከላከያ ሰራዊትና ከፌደራል ጸጥታ አካላት ባደረጉት ክትትል በመቀሌ ከተማ ህገወጥ ገንዘብ ሲያትሙ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። የሰሜን እዝ የዘመቻ መምሪያ ኃላፊ ኮሎኔል ካሳ መላኩ እንዳሉት ህገወጦቹ ከ570,000 ብር በላይ ተመሳስሎ የተሰራ ብር በማተም ወደ ህብረተሰቡ ለማሰራጨት ሲያዘጋጁ ነው በቁጥጥር ስር የዋሉት። በዚህ ወቅትም በርካታ ገንዘብ ወደ ሁመራ የድንበር አካባቢና ሌሎች ቦታዎች ያሰራጩ በመሆኑ ህብረተሰቡ የገንዘብ ልውውጥ ሲያደርግ ወይም ሲገበያይ ጥንቃቄ ሊያደርግ ይገባል ብለዋል። ግለሰቦቹ ህጋዊ ንግድ ፍቃዱን ከለላ በማድረግ ህገወጥ የኢትዮጵያ ብር፣ የኤርትራ ናቅፍና የተለያዩ አገራት ገንዘቦችን በማተም ህብረተሰቡን የማሳሳትና የአገሪቱን ኢኮኖሚ የማናጋት ስራ ሲሰሩ እንደነበር አመልክተዋል። በአሁኑ ወቅትም የህወሓት ቡድንና ተላላኪዎቹ በለመዱት ህገወጥ ተግባር ላይ ተሰማርተው ያሉት ኃላፊዎቹ ግለሰቦቹ ህገወጥ ገንዘቦችን ከማተም በተጨማሪም ከተለያዩ መስሪያ ቤቶች ማህተቦችን ጋር በቁጥጥር ስር መዋላቸውን ነው የተናገሩት። የሁመራና የአካባቢው የቀበሌ መታወቂያና ተመሳስሎ የተሰሩ ህገወጥ መታወቂያ ወረቀቶችም በቁጥጥር ስር መዋላቸውን ጠቅሰዋል። በቁጥጥር ስር የዋሉት ግለሰቦች ህገወጥ ገንዘቦችን በአማራና ትግራይ ክልሎች አዋሳኝ ቦታዎችና በሱዳንና ኤርትራ ድንበር አካባቢዎች ማሰራጨታቸውን ተናግረዋል። እንደ ኢዚያ ዘገባ ኮሎኔል ካሳ መላኩ ህገወጥ ገንዘቦችን ወደ ህብረተሰቡ ለማሰራጨትም ትብብር የሚያደርጉ የተወሰኑ የግል ባንኮች መኖራቸውን ጠቁመው በእነዚህ አካላት ላይም የጸጥታ አካላት ክትትል እያደረጉ መሆኑን አስረድተዋል። በተያያዘ መረጃ የመከላከያ አንድ ኦክትሬሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ማህመድ ተሰማ በደቡብ ሱዳን ከተሰማሩ የኢትዮጵያ ሰላም አስከባሪ ሻለቆች ጋር ተወያይተዋል። ሜጀር ጀነራል ማህመድ ተሰማ በደቡብ ሱዳን ከተሰማራው ከ12ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ግርማ ለታ፣ ከ14ኛው ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ መለሰ መንግስቴ፣ ከ13ኛው ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል መለስ ይግዛውና በተባበሩት መንግስታት ድርጅት የደቡብ ሱዳን የኢትዮጵያ ብሔራዊ ድጋፍ ሰጪ ቡድን አስተባባሪ ኮሎኔል ሙላው በየነ ጋር በግዳጅ አፈጻጸም ዝግጅት ዙሪያ መክረዋል። በዚህ ወቅትም የተከናወነውን የህግ ማስከበርና የህልውና ዘመቻ እንዲሁም የኢትዮጵያን ስምና ዝና አስጠብቆ ግዳጅን በውጤታማነት ከመፈጸም አንጻር ሰራዊቱ በምን ደረጃ ላይ እንደሚገኝ ትኩረት ሰጥተዋል ተወያይተዋል። ሌተናል ኮሎኔል ጸጋይ አብርሃ ጨምሮ የውይይቱ ተሳታፊዎች በቅርቡ ወደ አገር ቤት አንመለስም በማለት ጁባ ዓለም አቀፍ አውሮፕላን ማረፊያ ላይ ግርግር በመፍጠር የጁንታውን ተልዕኮ ለማስፈጸም የሞከሩ 15 ግለሰቦችን ድርጊት ኮንነዋል።
እነዚህ አባላት ቀን ከሌሊት ያውም በጎረቤት ሀገር ላይ የኢትዮጵያን ስምና ዝና አስጠብቆ ለሰላም የቆመውን ኃይል የማይወክሉ መሆናቸውን ማንሳታቸውን ከሰራዊቱ ያገኘነው መረጃ ያመለክታል። ጀነራል መኮንኑ በሰላም ማስከበር ላይ የተሰማራው ሰራዊት ዛሬም እንደትላንቱ የኢትዮጵያን አርማ ይዘው ታሪክ እንደሰሩት አባቶቹ አደራውን ተወጥቶ አክሪ ገድሉ ለትውልድ ማስተላለፍ እንዳለባቸውም አሳስበዋል። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ግድቡን በተመለከተ ያልተጠበቀ ውሳኔ ወሰኑ። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ባለፉት ቀናት ግድቡን በተመለከተ ከግብጽ ከፍተኛ የጦር መኮንኖች ጋር መምከራቸው ተሰምቷል። ፕሬዝዳንቱ በዚህ የመከር ወቅት ግድቡን በተመለከተ መለሳለስ ማሳየታቸው ነው የተገለጸው። የግብጹ ፕሬዝዳንት ባሳለፍነው ቅዳሜ ከሱዳን አቻቸው ጋር በመሆን በግድቡ ዙሪያ መግለጫ መስጠታቸው ይታወሳል። በዚህ ሳምንት ውስጥ እኚህ ፕሬዝዳንት ሁለት የተለያዩ መግለጫ መስጠታቸው ብዙዎችን አስገርመዋል። ሱዳን ለጉብኝት በሄዱበት ካርቱም ላይ ያለ ሱዳንና ግብጽ ፍቃድ ኢትዮጵያ ህዋት ሞላም ሞላለው ካለችም ሁሉናችንን ለማረጋጋት እርምጃ እንወስዳለን ብለው ነበር። ግብጽ ሱዳን በመትፈልግበት ቦታ ሁሉ ትገኛለች። በጦርነት የሚሆን በሰላም ሱዳን ከጠራቻት ግብጽ ሱዳንን ለማገዝ ተፋቅና ትላለች ሲሉ በካርቱም አክለው ነበር። አልሲሲ አግራቾ ሲመለሱ አንቱ የተባሉ የጦር መኮንኖችን ሰብስበው ካርቱም ላይ ፎከሩትን ካይሮ ላይ አለሳልስለው ተናግሯል ተብሏል። የሰብሰባው ማጀንዳ ግብጽ በቀጠናው ያደረገቻለውን ለግብጽ ህዝብን ለማሳወቅ ያለመ ነበር። በሰብሰባው ላይም የምድር ጦር አዛዥ የባርና የአየር ኃይል የፈጥኖ ደራሽ አዛዦች መገኘታቸው ነው የተገለጸው። ከሊቢያ በኩል የሚመጣውን ጸረ ግብጽ ኃይል በመከት ደረጃ ጦሩ ያበረከተውን አስተዋጽኦ አመስግኗል። ፕሬዝዳንቱ የግብጽ ጦርን ለወዳጆቹ መከታ ለጠላቶቹ ደግሞ መርዝ ነው ሲሉ አሞካሽቷል። ከጎረቤት አገራት ጋር ያላቸው ወዳጅነት ጥሩ የሚባል ደረጃ መድረሱን የተናገሩት አልሲሲ አባይ ግድብን በተመለከተ ግብጽ ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግና የግድቡ ጉዳይ የተፋሰሱን አገራት በማይጎዳ መልኩ ስምምነት ላይ እንዲደረስ ይሰራል ብለዋል። ግብጽና ሱዳን ያለ አባይ መኖር እንደማይችሉ ኢትዮጵያ ለተረዳት ይገባል ሲሉም ስጋታቸውን አሳውቀዋል። የሆነ ሆኖ ፕሬዝዳንቱ ከፉከራና ከዛቻ ተላቀው በሰላም መስማማት እንደሚሻል ነው ለጦር ጄኔራሎቹ የተናገሩት። የዓለም አቀፍ ተቋማትና የምዕራባውያን ጣልቃ ገብነት እየለዘበ መሆኑን አምባሳደር ዲና ሙፍቲ ገለጹ። መንግስት ኢትዮጵያና ትውልድ ኢትዮጵያን እያደረጉ በሚገኘው ጥረት ዓለም አቀፍ ተቋማትና አንዳንድ ሀገራት በኢትዮጵያ ጉዳይ ያላቸው ጣልቃ ገብነት ለዘብ ማለቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና ሙፍቲ ወቅታዊ ጉዳዮችን አስመልክተው በተለይ ለአዲስ ዘመን እንዳስታወቁት የፌደራል መንግስት ኢትዮጵያንና ትውልድ ኢትዮጵያን በያሉበት ሁኔታውን ለማሳወቅ ባደረጉት ጥረት ዓለም አቀፍ ተቋማት አሜሪካና ምዕራባውያን ለዘብ ያለ መግለጫ እንዲያወጡ አግዘዋል። ከትግራይ ክልል ወቅታዊ ሁኔታ ጋር ተያይዞ መጀመሪያ አካባቢ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት አንዱን ኢትዮጵያ ክፍል ከሌላው ጋር የማፋለስ አቅጣጫዎች እንደነበሩ ያመለከቱት አምባሳደር ዲና መንግስት ዓለም አቀፍ ተቋማት ለሚጠይቋቸው ጉዳዮች ምላሽ በመስጠቱ ኢትዮጵያንና ትውልድ ኢትዮጵያን በያለውበት ሀገር የሰብአዊ እርዳታውን በተመለከተ እውነታውን እያሳወቁ በመሆናቸው አሉታዊ ሀሳቦችንና የውጭ ሀገራት ጣልቃ ገብነቶች እየተቀየሩ መምጣታቸውን አስታውቋል። በኢትዮጵያ ውስጥ ጉዳይ በዓለም አቀፍ ተቋማትና በምዕራባውያን ዘንድ ውዥንብሮች ነበሩ። በዚህ ምክንያት በተባበሩት መንግስታት ድርጅት ሆነ በተለያዩ ዓለም አቀፍ ተቋማት በኩል አሜሪካና ምዕራባውያን በኢትዮጵያ ውስጥ ጉዳይ ጣልቃ መግባት ፍላጎት አሳይተዋል ብለዋል። መንግስት የሰብአዊ እርዳታ ከማቅረብ ባለፈ ማንኛውንም የውጭ አካል ወደ ትግራይ እንዲገባ ምቹ ሁኔታ በማቅረቡ ውይይቶችን በመጠናከራቸውና በመላው ዓለም የሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ሀገራቸውን ጉዳይ አንስተው ድምጻቸውን በማሰማታቸው የተነሳ በኢትዮጵያ ጉዳይ ጣልቃ መግባት ሙከራዎች ለዘብ ወዳለ ደረጃ መሸጋገራቸውን አስታውቋል። ምዕራባውያንና ዓለም አቀፍ ተቋማት መንግስት በሕግ ማስከበሩም ሆነ በመልሶ ግንባታ ሂደቶች ያደረጋቸውን ነገሮች በሚገባ ያለመረዳት ችግር ነበረባቸው። አፍራሽ ወገኖች ከሚነዟቸው የሐሰት ፕሮፓጋንዳዎች የተነሳ በምዕራቡና በአሜሪካ ስለ ኢትዮጵያ በነበረው ስሜት ላይ ጸሎታዊ ለውጥ አምጥቷል ብለዋል። እውነትና ንጋት እያደረ ይጠራል እንደሚባለው የሰብአዊ እርዳታ አቅራቢዎችም ሆነ የመንግስታቱ ወኪሎች ያለምንም ከልካይ ወደ ትግራይ ገብተው ሁኔታውን እንዲመለከቱ በማድረግ ሁኔታዎች መልካቸውን እየቀየሩ እንደሆነ አመልክቷል።
መንግስት መሬት ላይ ያለውን በግልጽ በማሳየት የሰባዊ ጥሰት ካለም በገልተኛ ቃል እንደሚጠራ ቃል በመግባት ኢትዮጵያና ትውልድ ኢትዮጵያን እንዲሁም ወዳጆቻችን በበኩላቸው ግልጽ ደብዳቤ ለመንግስታቱ በመጻፍም ሆነ ሰላማዊ ሰልፍ በማካሄድ ዓለም አቀፍ ሁኔታውን እንዲረዳ ሰፊ ስራ ያከናወኑ መሆኑን ጠቅሟል። በውጤቱም በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የመከሩ ሀገራት ሐሳባቸውን ገታ አድርገው እንዲያጤኑበት እድል መፍጠሩን አስታውቋል። መንግስት በኢትዮጵያ የሚገኙ አምባሳደሮችና ዲፕሎማቲክ ማህበረሰብ አባላት ትግራይ ድረስ ወስዶ ወቅታዊ ሰብአዊ ድጋፍ አሰጣጥና የሰብአዊ መብት አያያዞችን በተመለከተ እውነታውን ከቦታው እንዲረዱ አድርጓል። በዚህም የኢትዮጵያ ጉዳይ ተሳታፊ አቋም የነበራቸው ሀገራት ጭምር ሁኔታውን ምራትና ገንቢ አቋም ወደ መያዝ ተሸጋግረዋል ብለዋል። ትላልቅ ዓለም አቀፍ የመገናኛ ብዙሃን ትግራይ ገብተው እንዲዘግቡ በማድረግ ትክክለኛ መረጃዎች ለዓለም አቀፍ ህብረተሰብ እንዲደርስ እየተደረገ ያለው ጥረት ተጠናክሮ እንደሚቀጥል ጠቁሟል። በቀጣይ ሀገራት በኢትዮጵያ ጉዳይ ጣልቃ ከመግባት ሙሉ ለሙሉ ተላቀው ዓለም አቀፍ ህግን በአግባቡ ባከበረ መልኩ ግንኙነት እንደሚያደርጉ ይጠበቃል። ኢትዮጵያ ሉዓላዊ ሀገር መሆኗን ባከበረ ሁኔታ የሚደረጉ ዲፕሎማሲያዊ ጥረቶች ተጠናክረው እንደሚቀጥሉም አስታውቋል። ኢትዮጵያና ትውልድ ኢትዮጵያን በአገራቸው ጉዳይ ድምጻቸውን ከፍ አድርገው በማሰማት እያደረጉት ላለው ጥረትና እየተገኘ ላለው ውጤት በመንግስትና በመላው ህዝብ ስም ምስጋና አቀርባለሁ። የጀመሩትን አገርን ከጫና የመታደግ ተግባር አድማሱን በማስፋት በትራጀው ኔታ አጠናክረው እንዲቀጥሉ ጥሪ አቀርባለሁ። ወደ ተከታታዮቼ ለዚህ ሰዓት ያዘጋጀሁት መረጃ የነን ይመስላል። ስለ ተከታተላችሁኝ አመሰግንኩኝ። ቤተሰብ መሆን የምትፈልጉና መረጃው ሲለቀቅ እንዲደርሱ ለምትፈልጉ ሰብስክራይብ ያድርጉ። ሐሳብ አስተያየት ካለዎትም ኮሜንት ላይ ጻፉልን። ከወደዱትም ላይክ የሚለውን ተጭነው አድናቆትዎን ይግለጹ። ለወዳጅ ዘመዴ ካሉም ሼር በማድረግ ያጋሩ። ስለ ትብብሮ አመሰግናለሁ። በቀጣይ መረጃ እስክንገናኝ መልካሙን ሁሉ ተመኘው። ቻው።